ይህንን ውብ የሆነውን የመስታወት ጌጥ በቀላሉና በአነስተኛ ዋጋ ቤቴ ውስጥ እንዴት እንደሰራሁት ማወቅ ከፈለጋችሁ ቪዲዮን ተከታተሉት። ሰላም ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሶና እባላለሁ። ዛሬ ዌይፌር ዌብሳይት ላይ የመስቀል ሚረር ክራፍት ኢንስፓየር አድርጎኝ እኔ በቤቴ የሞከርኩት አለ ትወዱታላችሁ ብዬ ተስፋ አደርጋለሁ። 11.4 ስኩዌር የሆነ ሚረር ያስፈልገናል ወይም መስታወት። ኮማንድ ስትራይፕ ያስፈልገናል። ጎሬላ ግሪፕ የሚለው ማጣበቂያ ለእንጨት ለፕላስቲክ ይላል። ለኔ አልሰራልኝም በደንብ ግን E6000 የሚለው ማጣበቂያ ሀይሊ ሪከመንድ አድርጋለሁ። ስለዚህ አራቱን መስታወት ከታች አድርገን በ11.4 ሴንቲሜትሩ በ10 ና በ9 ሴንቲሜትር ጋፕ እናደርገዋለን ማለት ነው። በአንደኛው ሳይድ 10 ሴንቲሜትር ጋፕ፣ በአንደኛው ሳይድ ደግሞ 9 ሴንቲሜትር ጋፕ አድርገን መስታወቱን እናስቀምጣለን። ካልሆነም ደግሞ ከላይ የሚቀመጠውን አምስተኛው መስታወት በ2 ሴንቲሜትር በአንድ ሳይድ በአንደኛው ሳይድ ደግሞ 1 ሴንቲሜትር አድርገን በግሉ ወይም ደግሞ በE6000 እናጣብቀዋለን ማለት ነው። ሁለተኛውን የመስታወት ዲዛይን ለመስራት ጎሪላ ግሪፕ 5 አሁንም 11.4 ስኩዌር የሆነ መስታወት ያስፈልገናል። ሙሉ ለሙሉ ግጥም አድርገን ነው የምናስቀምጠው። ይሄኛውን ደግሞ በዚህ ዲዛይን መጠቀም ትችላላችሁ። የኛውን ዲዛይን የምትወዱ ካልሆነ በዚህኛውም አማራጭ መጠቀም ትችላላችሁ። እኔ የምፈልገው ግን የመስቀል ቅርጽ ስለሆነ መስታወቱን ወደ ጎን በማጋደም የመስቀል ቅርጽ እንዲያመጣ ነው የማደርገው ማለት ነው። ስለዚህ ከላይ የሚደረገው ይሆናል። አምስተኛው ልክ እንደዚህ አንደኛ መስታወቶቹን ያጣብቃቸዋል፣ ሁለተኛ ደግሞ ውበትም ነው የመስቀል ቅርጹን እንዲመጣ ያደርጋል። ስለዚህ ከኋላ ያለውን ጥቁሮቹን ነገር በደንብ አርገን እናነሳውና ማጣበቂያውን በደንብ አርገን እናደርጋለን ማለት ነው። ስለዚህ በደንብ ካዳረስን በኋላ በደንብ መጨመር አለብን። ይሄ ጎሪላ ግሪፕ የሚባለው በደንብ ስለማያጣብቅ በደንብ መጨመር አለብን። የምትፈልጉት ሴንተር ቦታ ላይ ሳይዛባ እንደዚህ ብዙ እንትን ማለት አልነበረበትም። ነገር ግን በምትፈልጉት ቦታ ላይ እስኪቀመጥ ጠብቃችሁ ታስቀምጡታላችሁ ማለት ነው። ከዛ ማንኛውም ክብደት ያለው መጽሐፍ አስቀምጣችሁ ከአንድ ቀን በኋላ ቅድም ያሳየኋችሁ ኮማንድ ስትራይፕን ለማጣበቂያነት ነው የምንጠቀመው። እዚህ ጋር የምታዩቸው ጥቁሮቹ ማስቀንትኖች ድጋፎች መነሳት አለባቸው። ምክንያቱም ግርግዳ ላይ ስታጣብቁ ክፍተት ስለሚፈጥር መስታወቱ በአግባቡ አይቀመጥም። ስለዚህ መጀመሪያ ላይ ማንሳት ነበረብኝ። አሁን ግን ካጣበኩት በኋላ ነው ያነሳውት። መነሳት አለበት ምክንያቱም የገዛውት ኮማንድ ስትራይፑ በጣም ቀጭን ነው። ስለዚህ መነሳት አለበት። ሁሉም ላይ በተቃራኒ ሳይድ ነው በአግድም ማስቀመጠው በደንብ አርጎ እንዲይስ ማለት ነው። ና እንዲህ ውብ ሆኖ ታይታላችሁ ማለት ነው። ይህን ቪዲዮ ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ አድርጉ ፕሊዝ። እጅግ በጣም አመሰግናለሁ። እንዲህ አይነት ቪዲዮ እንዲሰራ ከፈለጋችሁ ከታች ኮሜንት አድርጉልኝ። መልካም ጊዜ። ቴንኪዩ ባይ